ለተገልጋዮች ቀልጣፋና ውጤታማ አገልግሎት በመስጠት የመልካም አስተዳደር ችግሮችን ለመቅረፍ እንደሚሰሩ የደቡብ ወሎ ዞን የመንግስት ሰራተኞች ገለጹ። የደቡብ ወሎ ዞን አስተዳደር በ2017 ዓ.ም የመልካም አስተዳደር እቅድ ዙሪያ ከዞኑ ጠቅላላ የመንግስት ሰራተኞች ጋር በደሴ ከተማ ውይይት አካሂዷል። አንተነህ ጸጋዬ ተጨማሪ ዘገባ አለው። አገልግሎት ፈልገው የሚመጡ ዜጎችን በሚፈለገው አግባብ ማገልገል የእያንዳንዱ አገልግሎት ሰጪ ተቋም ተግባርና ኃላፊነት ነው። በመሆኑም ለተገልጋዮች ቀልጣፋና ውጤታማ አገልግሎትን በመስጠት የመልካም አስተዳደር ችግሮችን ለመቅረፍ እንደሚሰሩ የደቡብ ወሎ ዞን የመንግስት ሰራተኞች ገልጸዋል። አጠቃላይ የዚህ የመንግስት አገልግሎት አሰጣጥ ማህበረሰቡን ሊያማርር የማይችል በተገቢ ሁኔታ ሁሉም የተጣለበትን ኃላፊነት መወጣት መቻል እንዳለበት እኔም አምናለሁኝ እና ይህንን ደግሞ መንግስት እንዴት መሆን አለበት የሚለው ለወደፊቱ ሁሉም አቅዶ በተለይ የተጀመረውን የሪፎርም ስራ በደንብ አጠናክሮ መቀጠል መቻል አለበት። ለምንሰራው ስራ 8 ሰዓት እያንዳንዳችን ባለሙያ ተገልጋይ ቢሮ ሲመጣ ሳያጣን አገልግሎት መስጠት አለብን እያንዳንዳችን። ስለዚህ አሁን የተሻሉ ወረዳዎች እንደ መምሪያችን በዚህ ልክ እስከታች ድረስ ሁሉም መምሪያዎቻችን የተሻለ ደረጃ አፈጻጸም እንዲኖራቸውና የህዝብን ችግር እየፈታን ልንሄድ ይገባል። የአስተያየት መስጫ መዝገብ እያንዳንዱ ተቋም ሊኖረው ይገባል። የዳሰሳ ጥናት አካሂዶ ከ2016 ችግሮቻችን ህዝብ ያማረረባቸውን ችግሮች በእቅዶቻችን አካተን ልንፈታ ይገባል። የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በዞኑ ሲቪል ሰርቪስና በሌሎችም አካላት የተሰራው የዳሰሳና የምስል ጥናት እንደሚያሳየው በአብዛኛው መስሪያ ቤቶች ከፍተኛ የሆነ የመልካም አስተዳደር ችግር ይስተዋላል ብለዋል። በመንግስት ተቋሞች ውስጥ እንዴት ነው የመንግስት ሰራተኛው እና የመንግስት አመራሮች አገልግሎት እየሰጡ ያሉት የሚለው በተገቢው መንገድ ታይቷል። እንግዲህ ሳምፕሉም በቂ ሳምፕል ነው። ወደ 248 አካባቢ ተቋማቶች ቼክ ተደርገዋል። ቼክ ሲደረግ የተገኘው ነገር ማህበረሰቡ ያነሳውን ነገር ነው። ችግሮች አሉ። አገልግሎት በቢሮ የመግባት ችግር አለ። ቢሮ ተረጋግቶ የመቀመጥ ችግር አለ። አዳምጦ ለማህበረሰቡ ተገቢ ምላሽ የመስጠት ችግር አለ። የአገልግሎት ጥራት ችግር አለ። የፍትሐዊነት ችግር አለ። እዛም ዝህም የሚታዩ የሌብነት እና አገልግሎትን በገንዘብ የመግዛት እንቅስቃሴዎች እየታዩ ስለሆነ ይሄኛውም የህዝቡን ያነሳልንን ሀሳብ የሚያጠናክር ግኝት አግኝተናል። የአገልግሎት አሰጣጥ ጉድለቶችም ማህበረሰቡን በማማረር ለሰላም እጦቱ ተጨማሪ ምክንያት እንዳይሆኑ የመንግስት ሰራተኞች የሚጠበቅባቸውን ኃላፊነት እንዲወጡም አሳስበዋል። ማህበረሰቡ ወደ ምሬት ውስጥ ከገባ ለሌላ ችግር ውስጥ የሚዳርገን ስለሆነ ይህን ችግር ትንሽ ቆም ብሎ ገምግሞ በ2017 ዓ.ም ችግሩን የሚፈታ አቅጣጫና መግባባት አገልግሎት ከሚሰጠው የማህበረሰብ ክፍልም ጋር አገልግሎት ከሚፈልገው የማህበረሰብ ክፍልም ጋር አገልግሎት ከሚሰጠው የመንግስት አመራርና የመንግስት ሰራተኛም ጋር መወያየት አስፈላጊ ሆኖ ስለተገኘ ዋናውም አንዱ ችግር የተጠያቂነት ስርዓትን በአግባቡ የመተግበር ችግር ስለነበረ ይህን ችግር በቀጣይ በ2017 ዓ.ም ግንዛቤ ፈጠራ፣ በችግሩ ላይ መግባባት፣ ኃላፊነት እንዲወስድ ማድረግ ኤንድ ዘይን ተጠያቂነት አኮርዲንግሊ ተግባራዊ የሚደረግበት ሁኔታ ይኖራል። የደቡብ ወሎ ዞን አስተዳደር በ2017 ዓ.ም የመልካም አስተዳደር እቅድ ዙሪያ ከዞኑ ጠቅላላ የመንግስት ሰራተኞች ጋር በደሴ ከተማ ውይይት አካሂዷል።